مان علي مان ديت مك سلام سلام ديت مك سلام قطرو يزلي نبر دراما بسرعه دراما منام بيش نبر ماشي بالفو يكرتا بقى انا هون الفلقم عارف عرب اغنچالو مرط مدام كني جام سرقونجيه እሷ ታዋጣለች በነጻ አሰራልኛለች እሷ እና ይቅርታ ምንም ማረጋችሁ መዳም ታዋጣለች እኛ ብዙ ትንሽ አለት ነው ታዋጣኛለች እሺ ይቅርታ እንግዲህ ምንም ማረጋችሁ ለምን አታነሳ? ሄሎ ሰላም አለይኩም ከይፍ አንቲ ያ ህልዋ? تمام አልহামዱሊላ ከይፍ አንቲ? አልহামዱሊላ አና تمام እሽቲ ምነከ ሀጃ? አልহামዱሊላ አና تمام አይዋ ዘከርቲኒ ሳ? አይዋ ايش رايك فكرتي بالموضوع يعني نسوي انا وانت سوا سوا الكوميدي اللي قلت لك فكرتي نسوي كوميدي تمام تمام الدرجة الاولى موافق خلاص تمام فين اجي اجي عندك للبيت تمام اوكي الان باجي الان اوكي ታክሲ ዘሊና መዳም አላስተረፈችኝ እቻ መዳም በስልክ ሲጀነጅናት እሺ ብለኝ አሁን ቤቷ ሲሄድ ቀጥቀጣ አስወጣች አረ እኔስ ሌላ ነገር ምንም አላልኳት ትንሽ የድራማ ነገር አብረን እንስራን ያልኳት ኮሜዲ እና ላግባሽ ምናምን ነገር የሚል ኮሜዲ እንስራ ብያት በቃ አስተመጣ ነገር አለ ቦታው ነገር አለ ቶሎ ነው አረ አልተረፍኩም ቶሎ ደስልኝ እንዴ አሁን ዳልመታት ሴት ነች አንተ ታይቻለም እንግዲህ እነሱ ጭራሽ መታተማ ታስጨርሰኛለች አረ ቶሮና ምን አለ ከኛው አበሻ ጋር በሰራው ወይኔ